ሰላም ጤና ይስጥልን እንደምን ቆያችሁ ውድ የላንጉዌጅ ቱብ ተመልካቾች ዛሬ ደግሞ አዲስ ነገር አምጥቼላችኋለሁ እሱን ከመናገሬ በፊት ግን Amharic to Wolaitic ወይም ላንጉዌጅ ቱቡን ሰብስክራይብ ላይክ ሼር ማድረጋችሁን ወይም ኮሜንት ማድረጋችሁን እንዳትረሱ ብዬ ለመናገር ይፈልጋለሁ በቀጥታ ቁጥር ከአማርኛ ወደ ወላይትኛ የሚለውን ዛሬ ይዤላችሁ መጥቻለሁ ቁጥር ማለት በወላይትኛ ፓይዶ ማለት ሲሆን እንዴት እንደሚቆጠር ደግሞ እነግራችኋለሁ ከአንድ ሲንጀምር አንድ ማለት ኢስታ ማለት ነው አንድ ማለት ኢስታ ማለት ነው ሁለት ማለት ናአ ሁለት ናአ ሶስት የዛ ሶስት የዛ አራት ኦይዳ አራት ኦይዳ አምስት ቸሻ አምስት ቸሻ ስድስት ሱፑና ስድስት ሱፑና ሰባት ላፑና ሰባት ላፑና ስምንት ሆስፑና ስምንት ሆስፑና ዘጠኝ ወድፑና ዘጠኝ ወድፑና አስር ታማ አስር ታማ 11 ታማነስታ 11 ታማነስታ 12 ታማነናአ 12 ታማነናአ ያለ ይቀጥላል ያው 13 ሲሆን ታማነ ሄዛ ታማነ ኦይዳ ታማነ ቸሻ ያለ 11 12 13 14 15 ያለ ይቀጥላል ማለት ነው ስለዚህ ካያ ሲንጀምር ደግሞ ያው እስከ 19 ምንም ልዩነት ስለሌለው እስከ 1 2ቱን ካወቃችሁ እስከ 9 ካወቃችሁ አንድ ማለት ኢስታ ሲሆን 11 ማለት ታማነ ኢስታ ማለት ነው ያው 9 ማለት ኡዱሁና ከሆነ 19 ማለት ታማነ ኡዱሁና ማለት ነው ስለዚህ ካያ ስንቀጥል ደግሞ 20 ላታማ 20 ላታማ 30 አስተማ 30 አስተማ 40 ሆይታማ 40 ሆይታማ 50 ሸተማ 50 ኢሸተማ 60 ሱፑንታማ 60 ሱፑንታማ 70 ላፑንታማ 70 ላፑንታማ 80 ሆስፑንታማ 80 ሆስፑንታማ 90 ዱፑንታማ 90 ዱፑንታማ 100 ጤታ 100 ጤታ 101 ጤታነስታ 101 ጤታነስታ 102 ጤታናአ 102 ጤታናአ እንደዚህ ያለ የሚከተላል ማለት ነው 103 ሲሆን ጤታነ ይዛ
104 ጤተነ ወይዳ ጤተነ ቸሻ ጤተነ ሱፑና ያለ ይቀጥላል ማለት ነው። ያው አሁንም አንድ ሁለቱን ካወቃችሁ በቀጥታ በመቶ ላይ ጤተነ ያላችሁ እስታ ጤተነ ናአ ጤተነ ሄዛ ጤተነ ወይዳ ያላችሁ ተቀጥላላችሁ ማለት ነው። ከዛ 20 ጋር ሲደርሱ ወይም 10 ጋር ሲደርሱ ጤተነ ታማ ትላላችሁ። 20 ጋር ሲደርሱ ጤተነ ላተማ ጤተነ ሀስተማ ያላችሁ ተቀጥላላችሁ ማለት ነው። ስለዚህ እሱም ያው አንድ ሁለት ብላችሁ እስከ 10 እስከ 100 ካወቃችሁ በቀላሉ ታውቁታላችሁ ማለት ነው። አሁን እስካሁን ያየነውን ካያችሁ ይሄንን ማወቅ በጣም ቀላል ነው ማለት ነው። ሌላ ደግሞ ምንድነው ሺ ሻ ሺ ሻ ሚሊዮን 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 ቢሊዮን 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 ትሪሊዮን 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 እንግዲህ ተመልካቾች እንደያለ ይቀጥላል ማለት ነው። ያው ዛሬ ያየነው እንግዲህ ምንድነው ቁጥር ወይም በወላይትኛ ፓይዶዋ የሚለውን ነገር አይተናል። ይሄን ካያችሁ በቀላሉ ቁጥሩን ወይም ፓይዶን ማወቅ ትችላላችሁ ማለት ነው። በቀላሉ ሁኔታ መረዳት ትችላላችሁ ማለት ነው። ይሄን ደጋግማችሁ እንድታዩ በአክብሮት ጋብዛችኋለሁ። Amharic to Wolaitic subscribe, like, share, comment እንድታደርጉ language to ለእናንተ እንግዲህ የተዘጋጀ ነው። ይህንን እንድትጠቀሙ በአክብሮት ጋብዛችኋለሁ። ስለተከታተላችሁኝ አመሰግናለሁ። Thank you.